የአባቶቻችን የቅዱሳን አምላክ በዘመናችን የኛ አምላክ አምላካችን እግዚአብሔር ስለማይነገር ስጦታው ስሙ የከበረና የተመሰገነ ይሁን። የአዲስ ኪዳን አማናዊ ታቦት እግዚአብሔርን ያየንባት መስተዋታችን ከእግዚአብሔር ጋር የምንነጋገርባት ቋንቋችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም በትውልዱ ለአንደበት ምስጋና ይድረሳት። ለቅዱሳን ለጻድቃን ለሰማይታት ለቅዱሳን መላእክት እንደየክብራቸው እንደየማይረጋቸው ክብርና ምስጋና ይድረሳቸው። እንኳን አደረሳችሁ። እንደ ቤተክርስቲያናችን ይትባል አሁን ያለንበት ዘመን ዘመነ ጽጌ ይባላል። ከመስከረም 26 እስከ ህዳር 6 ድረስ ያለው ዘመን ዘመነ ጽጌ ይባላል። በዚህ ዘመን ሁላችንም እንደምናውቀው የእመቤታችን የቅድስት ድንግል ማርያምን ከልጇ ከኢየሱስ ክርስቶስ ጋር መሰደዷን የምናስብበት ታላቅ በዓል ነው። ይህ ብቻም አይደለም። በዚህ አንደኛ ስደታቸው ይታሰባል። ሁለተኛ የአበባ ዘመን መሆኑን ቤተክርስቲያናችን አባ ጽጌ ድንግል በደረሰው የማህሌተ ጽጌ መጽሐፍ መሰረት በማድረግ ይህንን ማህሌተ ጽጌ እንድንቆም ትጋብዘናለች። በአራተኛ ደረጃ ማህሌ ማህሌ ዘሰለሞን ምዕራፍ 2 ቁጥር 1 ላይ ያለውን አንድምታ ትርጓሜ እያመሳጠረች እለት እለት በመስጋናዋ ትዘክረዋለች። ይህንን ዘመን ሌላው ስለ ጽጌ ስለ አበባ ስለ ፍሬ እንዲሁም ደግሞ የክረምት ማለፍ ይታሰብበታል። ስለዚህ በድጋሚ እንኳን ሁላችሁንም በሰላምና በጤና አደረሳችሁ አደረሰ። ሌላው ዛሬ ወደ 17 ቅዱሳንና ቅዱሳን አንስት የሚታሰቡበት ታላቅ የሆነ በዓል ነው። ሁላችንም እንደምናውቀው 17ቱ ቅዱሳንና ቅዱሳን አንስት ያሉበት የመታሰቢያቸው በዓል ነውና እያንዳንዱን ዘርዝረን አንጨርስም። ነገር ግን ለሁሉም እንኳን በሰላምና በጤና ሁላችንም አደረሰን አደረሳችሁ ለማለት ወዳለው። ሌላው ርዕሰ አውደ አመት የተባለችው የአዲስ ኪዳኗ ሰንበት እሁድ ናትና ለዚህም እንኳን አደረሳችሁ። አምላካችን እግዚአብሔር በነገሮች ሁሉ ለዚህ ቀንና ለዚህ ዕለት ስላደረሰን ስሙ የከበረና የተመሰገነ ይሁንልን። እንደ አምላካችን እንደ እግዚአብሔር መልካም ፍቃድ የምንማማርበት የትምህርታችን ርዕስ የሚሆነው እነዚህን ሁሉ የሚያመላክት እንዲሁም ደግሞ ዝክረ ቅዱሳን እንደመሆኑ መጠን ቅዱሳንን መውደድ እግዚአብሔርን መውደድ ነው በሚል ርዕስ እንማማራለን። እስኪ ኃይለ ቃሉን አብረን እንበል። ቅዱሳንን በሉ መውደድ እግዚአብሔርን መውደድ ነው። ይሄ የትምህርታችን ርዕስ ነው። ይህን ርዕስ ለመማማር የተፈለገበት በዋናነት ምክንያቱ ምንድን ነው ካልን አንደኛው ዝክረ ቅዱሳን ነው። ሁለተኛው ደግሞ ምክንያት ምንድን ነው ካልን መናፍቃኑ ቅዱሳንን እንደ ኢየሱስ ክርስቶስን እንደሚጋርዱ አድርገው እንደውም ቅዱሳንን መውደድ እግዚአብሔርን ከመውደድ ይልቅ በተቃራኒው እግዚአብሔርን መጥላት እንደሆነ አድርገው ስለሚያስተምሩ የእነርሱን የተሳሳተ ትምህርት በዚህ በመጽሐፍ ቅዱስ መነጽርነት ወይም ደግሞ መስታወትነት መግለጥ የትምህርቱ መሰረታዊ ዓላማ። ሌላው ደግሞ ሶስተኛው ዓላማው ምንድን ነው ካልን እያንዳንዳችን ስለ ቅዱሳን ያለንን ግንዛቤ እውቀት እንድንጨምር ማድረግ ነው። አራተኛና የመጨረሻ በቅዱሳን ላይ ያለንን እምነት አሁንም እንድንጨምር ማድረግ የትምህርቱ መሰረታዊ ዓላማ ነው። ርዕሳችን ቅዱሳንን መውደድ ማንን መውደድ ነው? እግዚአብሔርን መውደድ ነው። አምላካችን እግዚአብሔር ቅዱሳንን ወደን እርሱን እንደወደድን የምንገልጥበትን ሰማያዊውን ጸጋ እንዲገልጥልን በጎ ፈቃዱ ይሁንልን። የሚያስተምር ማን ነው? እርሱ አምላካችን እግዚአብሔር መንፈስ ቅዱስ የራቀውን አቀርቦ በእውነት የረቀቀውን አጉልቶ እንዲያስተምረን እንዲመክረን በጎ ፈቃዱ ይሁንልን። ለዚህ ርዕሳችን መነሻ ጥቅስ የሚሆነን ሐዋርያው ቅዱስ ጳውሎስ ከጻፋቸው 14 መልእክታት መካከል በዚህ በዕብራውያን ምዕራፍ 6 ቁጥር 10 ላይ ያለው ኃይለ ቃል ይሆናል። እንዲህ ተብሎ ተጽፎ እናነባለን። እግዚአብሔር ቅዱሳንን ስላገለገላችሁ ማንን ስላገለገላችሁ? ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ሥራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና ይላል። ለትምህርታችን ርዕስ በጣም ጥሩ ማረጋገጫ የሚሆነን ወይም ደግሞ አሳማኝ የሆነ ጥቅስ የሚሆነን
يهنو إخزيابير كدوسان سلاجل الجلاتشو بفكر سلوددهاتشو بفكر سلتهاززاتشو بفكر بأمنة لممسد راساتشو سلاززاتشو بأغل قلوت كأنر سوغار هبرة سلفت راتشو لك الدوسان سلم متاسايوت أغل قلوت يرسازن دامس أن يايد اللم أي رساو إخزيابير يمياسبو بونت إخزيابير يمي رساو تالاك نگرنو يهندهو لا أملك أشل لغزابير لرسو يمتاسا يوتن فكر يمس لالنا ما ننموده كدوسان ننموده كريستيانوج انقان كدوسان نذكرنا إرس برساتن انقان إن دنو وادد مسحاف كدوس إرس برساتن متهيت اندالبن إرس برساتن مس اللي اندالبن عندو لاندو مس اللي اندالبن مسحاف بسفات تكسولنا ننبلن لك هواري أو كدوس بيتروس كسافر لب كلت مسافة مكاكل باندنيو ملكتو عندنيا بيتروس ميراف أرد كتر سمنتلا يمديبلوني قل لسلن عندنيا بيتروس ميراف أرد كتر سمنتلا تسأل ليوم زند بمت النورو على منتلو زند تسأل ليوم زند بمت النورو فكر ياهات ياتم بزات يشفنا لنا كهولو بفيت إرس برساتشو آتبك آتشو تواددو إن قوان كدوسان لنتالا يكرنا إرس برساتشن قوان آتبك آن منوارا قال لبن نوادد اللبن يهنن سماياوي ونسا قاندي قلتلن اونم بقو فكادو يونلن فكر سماياوي سا قانجي مدراوي سا قاسلالونا مانت جزيابير قال قلتلن دقم موادد عن نجلن انقوان تلاتو تشاتلن نود إرس إراساتشن انقوان مان نود عندان نجزي مدساتن ياسا وچن نونالن جزيابير كزي ولاتشن ميتبقان ساو راسو نيود دا لايود دملن ميلو ملاش لمستاتي هالكفل لقاتشو راساتشو تود دالاتشو عطو الدوم الميلو نسكي راساتشو تأييكو لمسالي نسا يما تقابو كون راساتشو عطو الدوم نسا سنتو تشاتشن انقبال لن كدو سقاون كوردامون يما نكبل كون راساتشن انو الدم لمن راسون يمي ودسو لنسا يازاق جال راسون يمي ودسو كدو سقاون كوردامون تقبلو لمن دستا سمعت راسون يازاق جال زيقا يادرق راسون يمي تلاسو دقمون نزي نقرو شمنا يلاتشو አይፈልጋቸው በማህሌቱ ብንገኝ በሳይታቱ ብንገኝ በኪዳኑ ብንገኝ እንዶ በቀዳሴው ብንገኝ እነዚህ ነገሮች ሁሉ ወይም በነግው በሰርኩም ብንገኝ በተለያዩ ጉባኤዎች ብንገኝ ለነፍሳችን ቤዛ የሚሆን ወይም ለነፍሳችን መዳኒት የሚሆን ለነፍሳችን ዝግጁ የሚያደርገንና መንግስተ ሰማያትን ሊያሶርዘን ለሚችለው ነገር የተዘጋጀ ማንነት ከሌለን ከንቱ ነው እግዚአብሔር በከንቱ ከመመላለሱላችንም ይጠብቀን ስለዚህ ትጸልዩም ዘንድ በመጠኑሩ فكر يا هاتيات بزات هلو تشفنا لجنة تهلو بفي ترسبر ساتشو عاتبك عاتشو تواده دوال ندام لكاتشو اندك زابير ملكان فكار بزي إرس هلت نگرو چون بيچاننا نسال عندن يو كدوسانن ينمي ودو مقلش عاتشو من دن هلت نگرو كدوسانن ينمي تالو مقلش عاتشو من دن نو ينمي لون هلت نگرو من ملك تالن يمجمع مريون سنناي بمجمع مريا درجة نگر كسرو ውሃ ከጥሩ እንዲሉ አባቶቻችን ቅዱሳን ወይም ቅዱስ ማለት ምን ማለት ነው? ስንል የመጀመሪያው ቅዱስ ማለት የተለየ ማለት ነው። ከምን? ከኃጢአት፣ ከእርኩሰት፣ ከመዳራት፣ ከቂም፣ ከበቀል፣ ከጸብ፣ ከክርክር፣ ከቅናት፣ ከመቀኝነት እነዚህ የሥጋ ፍሬ ተብለው በገላትያ ምዕራፍ 5 ቁጥር 16 ላይ ከተዘረዘሩት ሁሉ የተለየ አምላኩ እግዚአብሔርን በሕይወቱ የመሰለ ቅዱስ ይባላል። ማንን ይመሰለ? የእግዚአብሔር እኮ የመጨረሻው የጥሪው መጨረሻ ቅዱስ እንድንሆንለት ማድረግ ነው። በዘሌዋውያን ምዕራፍ 19 ቁጥር 1 ላይ ተጽፎ እንደምናነበው እኔ ቅዱስ ነኝና እናንተ ምኑ ነው? ቅዱሳን ሁኑ። ዘመን አስቆጥሮ አልተባልንም። ጊዜ አስቆጥሮ አልተባልንም። ይሄን ያህል ዝና ይሄን ያህል ገንዘብ ይሄን ያህል ስልጣን ይሄን ያህል ወገን አብዙ አልተባልንም በዚህ ምድር ላይ። ነገር ግን የመጨረሻው የአምላካችን የእግዚአብሔር ጥሪ ምንድነው ካልን ቅዱስ እንድንሆንለት ነው። ማን ቅዱስ ያድርገን? ማን ቅዱስ ያድርገን? እግዚአብሔር በነገሮች ሁሉ እንዲለየን እንዲቀድሰን በጎ ፈቃዱ ይነለን። ቅዱስ ማለት የተለየ ነው። ቅዱስ ማለት የከበረ ነው። ቅዱስ ማለት የተቀደሰ ነው። ቅዱስ ማለት ልዩ የሆነ ነው። ልዩ የሆነ ሁሉን የሚቀድስ ማለት ሁሉን የሚያከብር ሁሉን የሚለይ እንዲህ አይነቱን ይወት እግዚአብሔር አምላካችን ለሁላችን እንዲገልጥልን እንዲሰጠን በጎ ፈቃዱ ይሁንልን። እንግዲህ ቅዱሳንን መውደድ እግዚአብሔርን መውደድ ነው ስንል ቅዱሳን የምንላቸው 10 ዘርዝረን ማንጨርሳቸው አሉ። በጠቅላላ ቅዱሳን ሰማይታት፣ ቅዱሳን ጻድቃን፣ ቅዱሳን ሊቃውንት፣ ቅዱሳን
ሌሎችም ቅዱሳን የሚባሉ አሉ። ቅዱሳን አንስት አሉ፣ ቅዱሳን መላእክት አሉ። ከቅዱሳን ሁሉ ክብሩ ደግሞ ከፍ ያለው ያቢ ክብራ ለማርያም እንኩሎሙ ቅዱሳን የተባለች ከቅዱሳን ሁሉ ክብሯ የበዛው እመቤታችን ቅድስት ድንግል ማርያምን በጠቅላላ ቅዱሳን እንላለን። ስለዚህ ቅዱሳንን መውደድ ስንል እነዚህን በጠቅላላ መውደድ ማለት ነው። ተመልከቱ፣ ቅዱሳን የሚባሉት ከኛ የተለየ ነገር ምንድን ያላቸው ስንል አምስት መሰረታዊ ነገሮችን እናያለን። ቅዱሳን ከኛ በምን ይለያሉ? አንዳንድ ደፋሮች አሉ በዘመናችን እገሌን እበልጠዋለሁ የሚሉ፣ ከገሌ እኔ ይሻላለሁ የሚሉ፣ እገሌ ቅዱስ ምንድን ነውና እኔ የተሻልኩ ነኝ የሚሉ አሉ። ከነዚህ ወገኖች ቅዱሳን በምን ይለያሉ ስንል የመጀመሪያው ያላቸውን ትተው በመከተል ቅዱሳን ከሰዎች ሁሉ ይለያሉ። ያላቸውን ምን ብለው ትተው በመከተል በዚህ በማቴዎስ ወንጌል ምዕራፍ 19 ቁጥር 12 ጀምሮ እነሆ ስለ ስሜ ቤቶቹን፣ ቤተሰቦቹን፣ ጎረቤቶቹን ሁሉን ነገር ትቶ የሚከተለኝ ብሎ እንደገለጸ ሁሉን ነገር ስለ ክርስቶስ ብሎ የተወ የተለየ ያ ቅዱስ ይባላል። ለምን ካላችሁ ስለ እግዚአብሔር ብሎ ሁሉን ነገር ምን ብሏል? ትቷልና። የምንተወው ነገር ከሌለንማ ምን እንተዋለን? የምንለየው ነገር ከሌለ ምን እንለያለን? ነገር ግን መለየት እማንችላቸው ወይም ደግሞ ለእኛ ይጠቅማሉ ብለን የምናስባቸው በስጋችን እነሱን ሳይቀር እንኳን ስለ ክርስቶስ ፍቅር ብሎ ምን ማድረግ መተው ቅዱስ ያሰኛል። ሁለተኛ እነሆ ሕይወታቸውን በተጋድሎ ያሳለፉትን ቅዱሳን እንላለን። ሕይወታቸውን በተጋድሎ በተድላ በፍስሐ ስጋዊ ፍቃዳቸውን እየፈጸሙ እንደ ስጋ ፍቃድ እየተመላለሱ አይደለም። ነገር ግን እነዚህን ሁሉ ማድረግ እየቻሉ እነሆ ስጋዊ ፍቃዳቸውን በነፍስ ፍቃዳቸው በመንፈስ ፍቃዳቸው ለውጠው ቀይረው እነሆ በመንፈሳዊ ተጋድሎ የሚመላለሱትን ቅዱሳንን እንላቸዋለን። በዚህ ሐዋርያው ቅዱስ ጳውሎስ በጻፈልን በኤፌሶን ምዕራፍ 6 ቁጥር 10 ላይ መጋደላችን ከስጋና ከደም ጋር አይደለም ብሎ ከመናፍስት ከኃያላን ጋር ወይም ከኃይላት ጋር እንደሆነ እንደገለጸልን እነሆ ዕለት ዕለት እነሆ ከአጋንንት ጋር በእውነት የሚታገሉትን የሚጋደሉትን መንፈሳዊ ተጋድሎ የሚፈጽሙትን እነዚህ ምን እንላለን? ቅዱሳን እንላቸዋለን። ዝክረ ቅዱሳን ላይ ይህንን ካላነሳን መቼ ከትምህርቱ ጋር ምንም ወይም ደግሞ ከዓላማው ጋር ምንም አይገናኝም እና ለዚህ ነው ይህንን የምንማረው። ሌላው ሶስተኛው እግዚአብሔርን በፍጹም ሰውነታቸው ያገለገሉትን ቅዱሳን እንላቸዋለን። እግዚአብሔርን በፍጹም ምናቸው አልኳቸው ሰውነታቸው ያገለገሉትን ቅዱሳን እንላቸዋለን። እግዚአብሔርን በእውነት በፍጹም ሰውነት ማገልገል ምንድን ነው ከተባለ መስቀልን እለት እለት ተሸክሞ መመላለስ፣ መስቀል ክርስቶስን የክርስቶስን መስቀል መከራውን ተሸክሞ መመላለስ፣ በክርስቶስን በመከተላችን የሚደርስብንን መከራ ታግሶ መመላለስ፣ በእምነታችን ምክንያት የሚደርስብንን ስቃይና መከራ እንግልት መገፋት፣ እነዚህን ሁሉ ታግሶ መመላለስ፣ ይሄ ቅዱስ ያስብላል። እግዚአብሔርን በፍጹም ሰውነታቸው ያገለገሉ በዚህ በሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ መድኃኔ ዓለም ኢየሱስ ክርስቶስ በመዋዕለ ሥጋዌ ወይም በሥጋ ወራት በሚያስተምርበት ጊዜ እነሆ መስቀሉን ዕለት ዕለት ተሸክሞ ምን ይበለኝ ይከተለኝ ብሎ ተመልከቱ፣ እኔን የሚወድ ቢኖር መስቀሉን ተሸክሞ ዕለት ዕለት ምን ይበለኝ ይከተለኝ፣ የኔን ሕማማተ መስቀልን እንዳይረሳ ሁሌ በህሊናው እያሰበ እያስታወሰ ይከተለኝ። እንዲህ አድርጎ የሚከታተለውን ቅዱስ እንለዋለን። ሌላውና አራተኛው ሩጫውን በድል የተወጣውን ቅዱስ እንላለን። ሩጫቸውን በድል የተወጡትን በጠቅላላ ቅዱሳን እንላቸዋለን። አዎ በዚህ በያዕቆብ ምዕራፍ 1 ቁጥር 12 ላይ በመልእክቱ ያዕቆብ ሲያስተምረን እንዲህ አለ፣ በፈተና የሚጸና የተባረከ ነው የሕይወትንም አክሊል ይቀበላልና እንዳለ እስከ መጨረሻው ድረስ ሩጫቸውን በድል የተወጡትን ቅዱሳን እንላለን። ሩጫዬን ጨርሻለሁ፣ የድል አክሊል ይጠብቀኛል። ይህ ደግሞ ለእኔ ብቻም አይደለም፣ ነገር ግን ለሚከተሉ ሁሉ ይሄ ይጠብቃቸዋል ብሎ ቅዱስ ጳውሎስ እንዳስተማረን እነሆ ቅዱሳን የምንላቸው ሩጫቸውን በድል የተወጡትን ነው። የሮጡትን ብቻ አይደለም። ብዙዎቻችን እንሮጣለን፣ ነገር ግን እናቆማለን፣ እናቋርጣለን፣ በተለያየ መንገድ ወደ ኋላ እንመለሳለን። እግዚአብሔር ጀምሮ ከማቋረጥ እንዲሁም ደግሞ ወደኋላ ከመመለስ ሁላችንም ይጠብቀን። ሌላውና አምስተኛው
በፍጹም መንፈሳዊ ጥበብ የኖሩትን ቅዱሳን እንላቸዋለን። በፍጹም መንፈሳዊ ጥበብ የኖሩትን ቅዱሳን እንላቸዋለን። እነሆ ጥበብ መንፈሳዊ ጥበብ ስጋዊ የምንለው አምላካችን ጌታችን ኢየሱስ ክርስቶስ በመዋዕለ ስጋዌው ሲያስተምረን ታስታውሱ ከሆነ በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እንደ እርግብ የዋሁኑ እንደ እባብ ደግሞ ምን በሉ ብልውኑ እነዚህ ጥበቦች ገንዘብ ካደረገን እውነቴን ነው የምላችሁ ቅዱስ የሚባልበት ደረጃ ላይ እንደርሳለን። እንዲህ አይነቱን በፍጹም መንፈሳዊ ጥበብ የተሞሉትን ቅዱሳን እንላቸዋለን እንጂ እኔ ቅዱስ ነኝ ስላሉ ቅዱሳን አንላቸው። እነሱም አይሉም ቅዱሳን እነሆ በህይወታቸው መቼም የቅዱሳንን ህይወት እግዚአብሔር ይመስገን በውልደ ብርሃን ሰንበት ትምህርት ቤታችን ብዙ ጊዜ ተመረናል። የቅዱሳን ህይወት አንዱ መለያው ትህትና ነው እንጂ እኔ ቅዱስ ነኝ ከኔ በላይ ማንም የለም ከኔ በላይ ሰማይ ብቻ ነው ያለው የሚል የትዕቢት መንፈስ የለም። እግዚአብሔር የትህትናውን መንፈስ በሁላችን ልብ ላይ እንዲያሰርጽልን በጎ ፈቃዱ ይሁንልን። ስለዚህ ቅዱሳን የሚባሉት እነዚህ ናቸው። መገለጫቸው ከብዙ በጥቂቱ ወደ 20 ምናምን አለ ዝርዝር ግን ካለን ጊዜ አንጻር ግን አምስቱ በቂ ናቸውና ቅዱሳን በዚህ ይገለጻሉ። ቅዱሳንን በዚህ አይደንቲፋይ ማድረግ እንችላለን። ቅዱሳን እነማን ናቸው ሲባል አዎ ያላቸው ተተው የተከተሉ ህይወታቸውን በተጋርሎ ያሳለፉ እግዚአብሔርን በፍጹም ሰውነታቸው ያገለገሉ እንዲሁም ድሩጫቸውን በድል የተወጡ በስተመጨረሻ ደግሞ በፍጹም መንፈሳዊ ጥበብ የሚኖሩ ወይም የኖሩ ወይም ኖረው ያለፉት ቅዱሳን እንላቸዋለን። በንዑስ ርዕስ ሁለት ነገሮችን አንስተናል። የመጀመሪያው ቅዱሳንን የሚወዱ፣ ሁለተኛው ደግሞ ቅዱሳንን የሚጠሉ። እነዚህ ደግሞ እነማን ናቸው? በመጀመሪያ ቅዱሳንን የሚወዱትን እንመልከት። ቅዱሳንን የሚወዱ መገለጫቸው ምንድን ነው ካላችሁ የመጀመሪያው መታሰቢያቸውን ያደርጋሉ። ምናቸውን አልኳችሁ? መታሰቢያቸውን ያደርጋሉ። መጽሐፍ ቅዱስ ስለ መታሰቢያ ቅዱሳንን ስለማሰብ በስፋት ገልጾልን እናነባለን። ለምሳሌ በዚህ ጠቢቡ ሰለሞን ወልደ ዳዊት የተባለው ጥበብን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲገልጥ እንደ ሰለሞን በዚህ ምድር ላይ ጥበብ የተሞላ የለም ብሎ የመሰከረለት ጠቢቡ ሰለሞን ከጻፋቸው መጽሐፍት መካከል በዚህ በመጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ ገልጾልን እንደምናነበው የጻድቅ መታሰቢያ ለበረከት ነው ብሏል። የጻድቅ መታሰቢያ ለምንድን ነው? ለበረከት ነው። ይህንን በረከት እየናፈቁ ይመላለሳሉ። ዝክረ ቅዱሳን ብለው ጉባኤ ዘርግተው ቅዱሳንን ይዘክራሉ፣ ያስባሉ። መታሰቢያቸውን ዕለት ዕለት ያስባሉ። በዚህ ቀን ተወለዱ፣ በዚህ ቀን እንዲህ አይነት ተጋድሎ ፈጸሙ፣ በዚህ ቀን ደግሞ አረፉ ብለው ስንክሳርን መሰረት አድርገው ከመጽሐፍ ቅዱስ የተገኘውን ያንን የቅዱሳንን ህይወት የምናይበትን ስንክሳር ዕለት ዕለት እያዩ እያነበቡ እያሰቡ እውነት ነው መታሰቢያቸውን ያደርጋሉ። ይህ ብቻም አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 38 ጀምሮ ታስታውሳላችሁ፣ አስቀድሞ ስለ ደቀ መዛሙርቱ ስልጣን። በዚህ አጋጣሚ የማቴዎስ ወንጌል ምዕራፍ 10 ሙሉ ገድለ ቅዱሳን ይባላል። በቲዮሎጂ ያን ሲገለጥ ይሄ ገድለ ቅዱሳን ፓትሮሎጂ የሚባለው ኮርስ ስትወስዱ ታገኙታላችሁ። ገድለ ቅዱሳን የቅዱሳን ገድል ሙሉን የተጻፈው በዚህ ምዕራፍ ላይ ነው፣ በምዕራፍ 10 ላይ ማቴዎስ ወንጌል ምዕራፍ 10። እንዴት አድርጎ እንደመረጣቸው፣ እንዴት አይነት ስልጣን እንደሰጣቸው፣ ምን አይነት ትምህርት እንዳስተማራቸው፣ ምን አይነት ተልእኮ እንዳላቸው፣ እንዲሁም ደግሞ እነርሱን መቀበል ምን አይነት በረከት እንደሚያሰጥ ጭምር የተጻፈበት ምዕራፍ ነው። ምዕራፍ 10 በቁጥር 38 ላይ እንዲህ አድርጎ ቅዱሳንን መቀበል ወይም ደግሞ ቅዱሳንን ማሰብ እንደሚገባ ጌታችን መድኃኒታችን ኢየሱስ ክርስቶስ ይዘረዝሯል። ምን ብሎ? እናንተን የተቀበለ እኔን ይቀበላል ይላል። እስኪ አስተውሉ። አሁን እናንተን የተቀበለ እኔን ይቀበላል ካለ ቅዱሳንን አለመቀበል ማንን አለመቀበል ነው? ይህ እኮ መጽሐፍ ቅዱስን የሚረዳ ሰው እኮ በቀላሉ የሚረዳው እውነት የእውነት ቃል። አንዳንድ ጊዜ መናፍቃኑ ለምን እንደማይረዱ አይገባኝም። ለምን ቅዱሳንን ማንሳት እንደማይወዱ አይገባኝም። እንኳን ቅዱሳን ጌታን ሊጋርሙ ይቅርና ጌታን የሚገልጡ በእውነት የእግዚአብሔር ድንቅ ነገር የሚመሰከርባቸው ድንቅ ምስክሮች ናቸው። የቅዱሳን በረከት በሁላችንም ላይ ይደርብን። ስለዚህ ቅዱሳን እናንተን የተቀበለ አለ። ስለ ቅዱሳን ሲገልጥ ነው እናንተን የተቀበለ እኔን ይቀበላል።
እናንተን ያልተቀበለ ግን በተዘዋዋሪ ምን አይደል? እኔ አይቀበል እናንተን የተቀበለ ለኔ ይቀበላል አለ። ተመልከቱ እኔ ደግሞ የተቀበለ ደግሞ የላከኝን አብ ይቀበላል። ይሄኮ በጣም መሰረታዊ ትምህርት ነው። ነብይን አለ በነብይዋ በነብዩ ስም የተቀበለ የነብዩን ዋጋ ያገኛል አለ። ከዚህ በላይ ምስክርነት የሚያስፈልግ አሁን እናንተን ብቻ ብሎ ሐዋርያትን ብቻ ቢሆን ኖሮ አይ ሐዋርያትን እንቀበል መጽሐፍ ቅዱስ ያዘዛል ግን ነቢያትን አልተባለም እንዳይባል ነብይን በነብይ ስም በኔ ስም አላለ። አስተውሉ በደንብ አድርጋችሁ በኔ ስም አላለ። በኢየሱስ ስም ብቻ ምን መጽሐፍ ቅዱስ ላይ አንድም ስፍር አልተጻፈም። ነብይን በነብይ ስም የተቀበለ የነብዩን ዋጋ ያገኛል። ይሄ ብቻም አይደለም ጻድቃን የሚነሳሉና ጻድቅን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል። ከዚህም ደግሞ ወረድ ብሎ ከእነዚህ ከሕፃናት ከታናናሾቹ መካከል በኔ ስም አላለም በደቀ መዝሙሬ ስም ደቀ መዝሙር ሲል እንዶ አንዱን ብቻ አይደለም የገለጠው ደቀ መዝሙር ሲል የጌታን ተከታይ በጠቅላላ በእውነት በሐዋርያት እግር ስር የተተኩት በጠቅላላ ከሐዋርያት በኋላ ሐዋርያን አበው የሚባሉ አሉ። ሐዋርያን አበው በኋላ የቤተ ክርስቲያን አባቶች የሚባሉ አሉ። ከቤተ ክርስቲያን አባቶች በኋላ ደግሞ የቤተ ክርስቲያን ሊቃውንት የሚባሉ አሉ። በሊቃውንት እግር ስር የተተኩትን የሚተኩትን ወደፊት እስከ መጨረሻው ድረስ የሚነሱትን በጠቅላላ ሲል ከእነዚህ ከሕፃናት መካከል በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ ዋጋው ለዘላለም ምን አይነበትም። ክብርና ምስጋና ለአምላካችን አይጠፋበትም። ከዚህ በላይ ቃል ኪዳን የለም። ከዚህ በላይ ቅዱሳንን እንድንከተል ቅዱሳንን እንድንሰማ የሚያደርገን ነገር የለም። ቅዱሳንን መውደዳችን ምክንያታችን ራሱ መድኃኔዓለም ኢየሱስ ክርስቶስ ነው። የእርሱ ትክክለኛ ትምህርት ስለሆነ ማለት ቅዱሳንን የሚወዱ መታሰቢያቸውን ያደርጋሉ። ሌላው ቅዱሳንን የሚወዱ መገለጫቸው ምንድን ነው ስንል ታምራታቸውን ሰምተው ያምናሉ። አሁን አቡነ ተክለ ሃይማኖት እንዲያደረጉ አቡነ ገብረ መንፈስ ቅዱስ እንዲያደረጉ ቅድስት አርሴማ እንዲያደረገች ሲባል አይደንቃቸውም። እንዴ ለሚያምን ከዚህም በላይ ማድረግ እንዲችል ስልጣንን የሰጠውን እግዚአብሔርን ምን ይላሉ? ያስባሉ። በእኔ የሚያምን እኔ የማደርገውን ምን ይላል? ያደርጋል። ከእኔ የሚበልጥም ነገር ምን ይላል? ያደርጋል። ያሉን የአምላካቸውን የእግዚአብሔርን ቃል ስለሚያስቡ ሁልጊዜ በታምራታቸው ያምናሉ። ቅዱሳንን የሚወዱ ሰዎች እነሆ በመዝሙረኛው በቅዱስ ዳዊት ተገልጦ እንደምናነበው በዚህ በመዝሙር 67 በቅንፍ 68 ቁጥር 35 ላይ እግዚአብሔር ይላል በቅዱሳኑ ላይ ድንቅ ነው ይላል። እግዚአብሔር በቅዱሳኑ ላይ ምንድን ነው? እንግዲህ ቃሉ እውነተኛ የሆነው ቃል እግዚአብሔር በአሕዛቡ ላይ ድንቅ ነው አልተባለ። እግዚአብሔር በኃጢአተኞች ላይ ድንቅ ነው አልተባለ። እግዚአብሔር በሚክዱት ላይ ድንቅ ነው አልተባለ። እግዚአብሔር በምቀኞች ላይ ድንቅ ነው አልተባለ። እግዚአብሔር በቀናተኞች ላይ ድንቅ ነው አልተባለ። እግዚአብሔር በዘማውያኑ ላይ ድንቅ ነው አልተባለ። እግዚአብሔር በነፍሰ ገዳዮቹ ላይ ድንቅ ነው አልተባለ። እግዚአብሔር ድንቅ ነው ተብሎ የተገለጠው በቅዱሳኑ ላይ። ስለዚህ ተአምራትን ሲያደርጉ ማን አደረገ እንላለን? በጻድቁ ላይ አድሮ በቅዱሱ ላይ አድሮ በሰማይቱ ላይ አድሮ እግዚአብሔር አደረገ እንላለን። ግን ያ ሰማይ ያ ቅዱስ ያ ጻድቅ ግን አላደረገም ብለን ደግሞ አንቀደም። እየሰማችሁ ነው? ስለዚህ እግዚአብሔር በቅዱሳኑ ላይ ድንቅ ከሆነ ድንቅ የሚያደርገውን እግዚአብሔርን እያመለክን ድንቅ ያደረጉትን ቅዱሳንን እንቀበላለን፣ እናከብራቸዋለን። ተአምራትን አድርገዋል ያደርጋሉ ብለን እናምናለን፣ ለሌሎች ምን መሰክራለን። ይሄ ደግሞ ቅዱሳንን ለመውደዳችን ማረጋገጫ ይሆናል ማለት ነው። ቅዱሳንን የሚወዱ ታምራታቸውን ሰምተው ያምናሉ፣ ያለ ምንም መስፈርት ማለት ነው። ጻድቁ ግን እንደዚህ ያደረገ ሲባል መጽሐፍ ቅዱስ ላይ የለም ብለው አይደናበሩም። እንደሌሎች እንደው ገሮቻችን እንዲህ ለመሸከም የዳረጋቸው አሉ፣ ፕሮቴስታንቱ አይደል፣ ታድሶቹ አሉ አይደል፣ ሌሎችም ወገኖች አሉ። ለመሸከም ብቻ እንደ ሼፍ ማለት ነው። እንደነሱ አይሆኑ። ነገር ግን በመጽሐፍ ቅዱስ መስታወትነት አዎ ተአምራትን አድርገዋል ያደርጋሉ። አይደለም እነርሱ እኔ ለእግዚአብሔር የቀረብኩ ከሆኑ እኔ የበቃው ከሆኑ እኔም አደርጋለሁ ይላል። የሰማችሁ ማን ማድረግ ይችላል? እኛም እኮ ማድረግ እንድንችል እግዚአብሔር ጥበቡን ኃይሉን ሰጥቶናል። እኛ ብቻ የበቃን እንድንሆን ራሳችንን ማዘጋጀት፣ እኛ ብቻ ቅዱሳን እንድንሆን ራሳችንን ማዘጋጀት።
የተጠራንለት ዓላማ ቅዱስ ለመሆን ስለሆነ አምላካችን ጌታችን ኢየሱስ ክርስቶስ ለኛ ያልታዘዘው ለአንተ ግን የታዘዘው ስለምንድን ነው ብለው ለጠየቁት ጥያቄ ደቀ መዛሙርቱ ለጊዜው ስለ እምነት ጉድለታቸው አምላካችን ኢየሱስ ክርስቶስ ያስተማረበት አንድ ኃይለ ቃል ተጽፎና ነባለን። በዚህ በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ ለሚያምን አለ ሁሉ ይቻላል። ለሚያምን ምን ይቻላል? ሁሉ ይቻላል። ለሚጠራጠር ምንም ነገር አይቻልም። አይደለም በመጽሐፍ ቅዱስ የሚያምን ክርስቲያን ይቅርና በስነ ልቦና እንኳን የሚያምነው አንዱ እንደው ተጠራጣሪም በሉት አህዛብም በሉት የማያምኑም በሉት የውቀትም ሰው በሉት ያ እንኳን በህሊና ደረጃ ያንን ነገር አደርጋለሁ ብሎ ካላመነ ማድረግ አይችልም። መጀመሪያ ማመን ያስፈልጋል። ይሄን ነገር አደርጋለሁ ካለ ያ ሰው ምን ይላል? ያደርጋል። እንኳን ያመነ ማለት ሁሉን በሚችለው በእግዚአብሔር ያመነማ ከዚህም በላይ ባያደርግ ነው እንዲደንቀው ያደርጋል። በእኔ የሚያምን እኔ የማደርገውን ምን እላለሁ? ምን ያደርጋል? ያደርጋል። እኔ የማደርገውን እኔ የምሰራውን ከኔም የሚበልጥ ነገር ያደርጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በልብሱ ሲፈውስ እንደ ቅዱስ ጴጥሮስ በጥላቸው ይፈውሱ ነበር። ይሄ ምንም አይደንቅም። መጽሐፍ ቅዱስ ላይ ያለቃል። ስለዚህ ቅዱሳን እነሆ ቅዱሳንን የሚወዱ መገለጫቸው ሁለተኛው ምንድን ነው ካልን ተአምራታቸውን ሰምተው ያምናሉ ያምናሉ። ሌላው በሶስተኛ ደረጃ ቅዱሳንን የሚወዱ መገለጫቸው ምንድን ነው ካልን በትምህርታቸው ይከተሏቸዋል። በምናቸው አልኳቸው? በትምህርታቸው። የቅዱሳንን ትምህርት ሙሉን ይሰማሉ። ይሄ ገድል መጽሐፍ ቅዱስ የለም ብለው ገደል አይሆንባቸው። ስንክሳሩ መጽሐፍ ቅዱስ ውስጥ የለም ብለው ነው ሲሰክሩ አናገኛቸው ወይም ሲደናበሩ አናገኛቸው። ይልቁንም መጽሐፍ ቅዱስን በደንብ አድርገው እነሆ ስንክሳሩ ገርላቱ ሌሎችም ድርሳናቱ በጠቅላላ እንደሚገልጡልን ትርጓሜ እንደሆኑ እነሆ ለእኛ እንዲገባን እንደተጻፉ አድርጎ ይቀበሏል። በእግዚአብሔር መንፈስ ተመርተው የጻፉ ስለሆነ በእኖ በተቃራኒ መንገድ ማለት በትምህርታቸው ይከተሏቸዋል። ለዚህም ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈላቸው መልእክት ዕብራውያን ምዕራፍ 13 ቁጥር 7 ላይ የጻፈልንን እናውቃለን እናነባለን። ሁላችንም የምናውቀው አይለቃል የእግዚአብሔርን ቃል የተናገሯችሁን አለ። የእግዚአብሔርን ቃል ምን ያሏችሁ? አሁን በትምህርታቸው ይከተሏቸዋል አይደለም ቅዱሳንን የሚወዱ ሰዎች። ስለዚህ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። ስንዱዋ መቤት የጸጋ ግምጃ ቤት ቅድስት ተዋሕዶ ኦርቶዶክስ ሆነ ብቸኛዋ እውነተኛ የሃይማኖት ምንጭ ሆነች። እውነተኛ ሃይማኖት የሆነች ኦርቶዶክስ ተዋሕዶ በአንድ ልደታ ብላ በሁለት ታዲዮስ ብላ በሶስት ባዕታ ብላ በአራት ዮሐንስ ብላ በአምስት አቡዬ ብላ በስድስት አርሴማ ብላ በሰባት ስላሴ ብላ በስምንት አቡነ ኪሮስ ብላ እስከ መጨረሻው እስከ 30 ድረስ ዮሐንስ ብላ እያንዳንዳችን የእግዚአብሔርን ቃል የተናገሩን ዋኖቻችንን እንድናስብ አዘጋጅታለናል። ሁላችን እድለኞች ነን። የተዋሕዶ ልጆች ተብለናል። ሌሎች አያስቧቸውም። የሚገርማቸው የእግዚአብሔርን ቃል የተናገሯቸውን ዋኖቻቸውን አያስቡ። አይደለም ሊያስቧቸው አያውቋቸው። ስለዚህ መግለጥም አይፈልጉ። ይልቁንም እነሆ ብርቱ ጎናቸውን ከመግለጥ ይልቅ ዳዊት እንዲህ አድርጓል፣ ሰለሞን እኮ በዘመኑ እንዲህ አድርጓል እያሉ እንዳይቀበሉ ራሳቸውን ወደ ተሳሳተ ትምህርት ይወስዳሉ። እነዚህን ወገኖች ወደ እውነተኛው ትምህርት እንዲመልስልን በጎ ፍቃዱ ይሁንልን። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ብቻ አይደለም፣ የኑሮ ፍሬያቸውን እየተመለከታችሁ በእምነት ምሰሏቸው። ወገኖች ቅዱሳንን በእምነት መምሰል የምንችለው ስናውቃቸው ነው። ትምህርታቸው ሲገባን ነው። ስንማር ነው። ስንከተላቸው ነው። በትምህርታቸው ሳንከተላቸው ስለ ትምህርታቸው አንዳች ነገር ሳናውቅ እንዴት ቅዱሳንን መምሰል እንችላለን? አንችልም። ዛሬ እኮ ስጋዊ ነገር የሚያስጨንቀን መንፈሳዊ የሆኑትን ቅዱሳንን ማየት ስላልቻለ። ቅዱሳንን ማየት የሚችል አይነ ልቦናችን የበራ ቢሆን ኖሮ ስጋዊ ነገር አያስጨንቀንም። የሚያስጨንቀንን ሁሉ ቅዱሳን ለእግዚአብሔር አሳልፈው እንደሰጡ እኛም አሳልፈን እንሰጣለን። መድኃኔዓለም ኢየሱስ ክርስቶስ ያስተማረን እናውቃለን። በማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ እነሆ የሰማይን ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ የሰማይ አባታቸው ግን ይቀልባቸዋል፣ ይሰጣቸዋል።
የምድርን አበቦችንም ተመልከቱ ሰለሞን ካገኘው ጥበብ በላይ ያገኙናቸው እናንተ ታዲያ ከነዚህ አትበልጡምን ከዛ ድንቅ 33 ላይ ደግሞ ሲደርስ ደግሞ አስቀድማችሁ ሰንኩንና መንግስቱን እሹ ሌላ ሁሉ ምን ይላችኋል ይጨመርላችሁ በቃ ከዚህ በላይ ቁነት የለም እንዳንጨነቅ ቅዱሳንን እንመልከት ቅዱሳንን እንውደድ ቅዱሳንን ደግሞ መውደድ ማረጋገጫችን ትምርታቸውን سنከተል ነው አዎ የኑሮ ፍሬያቸውን እየተመለከታችሁ በእምነት ምሰሏቸው ብቻ አይደለም ያለው ሰጪው አምላካችን ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ሕያው የሆነ እንደሆነ አዎ ትናንትና በብሉይ ኪዳን እንዶ ዛሬ በአዲስ ኪዳን እስከ ለዘላለም ከአዲስ ኪዳን በኋላ የሚሆን ራስ እስከ ዓለም ፍጻሜ ድረስ ሕያው ነው ልዩ ልዩ በሆነ ትምህርት ልባችሁ አይወሰድ ልባችሁ በጸጋ ይጸና መልካም ነው ተመልከቱ እግዚአብሔር በጸጋ እንዲያጸናን በጎ ፈቃዱ ይሁንልን ስለዚህ ሶስተኛው መገለጫቸው ወይም ደግሞ እምንለይበት ቅዱሳንን ለመወደዳቸው ምናረጋግጥበት በትምህርታቸው ይከተሏቸዋል አራተኛ እንዶ ያከብሯቸዋል ያገለግሏቸዋል ቅዱሳንን የሚወዱ ሰዎች ቅዱሳንን ያከብራሉ ያገለግላሉ ሁልጊዜ ቅዱሳንን በማከበራቸው ዝክረ ቅዱሳን ብለው ጉባኤ በማዘጋጀታቸው አያፍሩ እንደሌሎች እንዳንዳንዱ ገኖች ቅዱሳንን በማንሳታቸው አያፍሩ ይልቁንም እንዶ በማንሳታቸው እንዳከበሯቸው ያስባሉ እነት ነው ቅዱሳንን ስናነሳ አክብረናቸው ነው ወደናቸው ነው ትምርታቸውንም እየተከተልን ነው አዎ በትምርታቸው ይከተሏቸዋል እንዳል ያከብሯቸዋል ያገለግሏቸዋል ይሄ ደግሞ የመጽሐፍ ቅዱስ እውነተኛው የሆነ ትምህርት ነው ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈላቸው መልእክት ሮሜ ምዕራፍ 13 ቁጥር 7 ላይ ክብር ለሚገባው ምንን ስጧል መጽሐፍ ቅዱስ እኮ ነው አክብሯቸው ያለ መጽሐፍ ቅዱስ ነውና ከብራቸዋለን እንኳን ቅዱሳንን ይቅርና እንዶ በምድር ላይ ያሉትን እንኳን መሪዎች ማክበር እንደሚገባ ቀረጥ ለሚገባው ቀረጥ ይክፈሉ እኮ ነው ያለው ግብር ለሚገባው ግብር ይክፈሉ የእግዚአብሔርን ለእግዚአብሔር ስጡ ክብር ለሚገባው ክብርን ስጡ ብሎ መጽሐፍ ቅዱስ አዞናልና የመጽሐፍ ቅዱስ ልጆች እንደመሆናችን መጠን የእግዚአብሔር ልጆች እንደመሆናችን መጠን የእግዚአብሔርን ግና ከብራለን እና ከብራለን አዎ ቅዱሳንን የሚወዱ ሰዎች መለያቸው መገለጫቸው ያከብሯቸዋል ያገለግሏቸዋል ለዋኖቻቸው ታዘዙ ተገዙ ተብሎ በዚህ በዕብራውያን ምዕራፍ 13 ቁጥር 16 ላይ እንደተጻፈ ሐዋርያው ቅዱስ ጳውሎስ እንዳስተማረ አዎ እናከብራቸዋለን እነሆ እናገለግላቸውም አለ ለምን ያገለግልናቸውን ቅዱሳንን እነሆ አገልግሎታችንን ይረሳዘን እግዚአብሔር አመጸኛ አምላክ ስላልሆነ ማለት ሌላው አምስተኛው ልደታቸውንና ዕረፍታቸውን ያከብራሉ ዛሬ የተወለዱበት ነው እንዲሁ ደግሞ ዛሬ ያረፉበት ነው ያሉ ያከብራሉ ይሄ መገለጫቸው ነው ለምን ቅዱሳንን ስለሚወዱ ማለት ነው በጣም በሚደንቅ ሁኔታ በሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይ ከመወለዱ በፊት በመልአኩ በቅዱስ ገብርኤል ብስራት የተነገረለት ታላቁ መጥምቀ መለኮት ቅዱስ ዮሐንስ ከተወለደ በኋላ እነ ሰዎች በመወለዱ ምን እንደሚያገኙ ተጽፎ ስናነብ ሉቃስ ሲገልጥልን እንዲህ አለ በመወለዱ ብዙዎች ደስ ይላቸዋል በመወለዱ ብዙዎች ምን ይላቸዋል አሁን አንዳንድ ጊዜ እገሌ ተወለደ ልደቱን አከበርን አላከበርን ምን ይጠቅማል የሚሉአሉ እንዴ እዚህ እኛ ውስጥ የሚገርማቸው እግዚአብሔር ከዚህ ይጣበቀ መጥምቀ መለኮት ቅዱስ ዮሐንስ መንገር ጠራጊው በመወለዱ ሰዎች ደስ ይላቸዋል ካለ በእውነት እኔና እናንተ ቅዱሳን በመወለዳቸው እንዴት ደስ አንሰኝ የማን ልጆች ነን የእግዚአብሔር ልጆች ነን እኮ አይደል ያዘዘው ደግሞ እግዚአብሔር ነው ስለዚህ ቅዱሳን ሲወለዱ በመወለዳቸው እኔና እናንተ ደስ ይለናል ስለዚህ ልደታቸው ምን እንላለን እናከብራለን አሁንም በልደታቸው በረከቱን ያድለልውላችሁ አዎ በመወለዱም ብዙዎች ደስ ይላቸዋል እንዳለ አትን አነሳንስ ያረገን ነው ያያየን ያለነው በተከብያትኩት ካለን ጊዜ አንጻር ይሄ ብቻም አይደለም የቅዱሳን ሞት አለ በእግዚአብሔር ፊት የከበረ ነው አለ ስጋና ነፍሳቸው ቢለይም የቅዱሳን ሞት ግን በማን ዘንድ የከበረ ነው በእግዚአብሔር ዘንድ የከበረ ነው ስለዚህ ክብር ያለውን ረፍታቸውን እኔና እናንተ እናከብርላቸዋል አሁን ትናንትና ለምሳሌ ያከበርንላቸው ያውቤ ገብረ መንፈስ ቅዱስ ክብረ በዓል ምን ነበር ቃል ኪዳን የተቀበሉበት
ስለዚህ በቃል ኪዳናቸው እያንዳንዳችን ተጠቃሚ እንድንሆን አቡዬ ገብረ መንፈስ ቅዱስ ቃል ኪዳን የተቀበሉበት ዕለት ጥቅምት 5 ሁሉ ጊዜ ይከበራል። እረፍታቸው ደግሞ ሐምሌ 6 5 እንዲሁ ይከበራል። ጴጥሮስ ጳውሎስን ብለን እናከብራለን። እንዲሁ ብዙ ማንሳት እንችላለን። ቅዱሳንን የሚወዱ ሰዎች መለያቸው ልደታቸውንና እረፍታቸውን የቅዱሳንን ምን ይላሉ? ያከብራሉ። ስድስተኛ ንግ ቅዱሳንን ለመምሰል ይለማመዳሉ። አስምሩበት። ማንን ለመምሰል? አዎ ቅዱሳንን ለመምሰል ራሳቸውን ያለማመዳሉ። ይህ ደግሞ መመሪያውን የሰጠን ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ሁለት መልእክቶችን ጽፏል። ከሁለቱ መልእክቶች የመጀመሪያው መልእክቱ ላይ ምዕራፍ 11 ቁጥር 1 ላይ ስናነብ ምን ተብሎ ተጽፎ እናነባለን? እኔ አለ ክርስቶስን እንደምመስል እናንተ ማንንም ሰሉ ክርስቶስን አለ። እዛ ላይ ማገናኝ ማንንም ሰሉ እምታዩትን እኔንም ሰሉ። ስለዚህ ቅዱሳንን የሚወዱ ሰዎች እለት እለት ቅዱሳንን ለመምሰል ይለማመዳሉ። በምን ለመምሰል? በህይወት ለመምሰል። የቅዱሳን ህይወት ምንድነው ብለን ደግሞ ስናይ እንዶ የፍቅር ህይወት አላቸው፣ የትህትና ህይወት አላቸው፣ የትግስት ህይወት አላቸው፣ የጽናት ህይወት አላቸው፣ የተስፋ ህይወት አላቸው፣ ራስን የመግዛት ህይወት አላቸው፣ ሰውን የማክበር ህይወት አላቸው። አይደለም ሰውን ተፈጥሮን ሁሉ የማክበር ህይወት አላቸው። ስለዚህ ቅዱሳንን ለመምሰል ምን ይላሉ? ሲለማመዱ እናገኛቸዋለን። ማንንም ይወዱ ቅዱሳንን የሚወዱ ሰባተኛ ቅዱሳንን የሚወዱ መገለጫቸው ምንድነው ስንል በቅዱሳን ቃል ኪዳን ያምናሉ። በማን ቃል ኪዳን? በቅዱሳን ቃል ኪዳን ያምናሉ። በገሌ ጻድቅ፣ በገሌ ቅዱስ፣ በገሌ ሰማይት ቃል ኪዳን ይድናል። እኔ ብቻ አይደለም ዘር ማንዘሬ ይድናል ብለው ያምናሉ። ለምን ከተባለ ቃል ኪዳን የሰጠው እግዚአብሔር ዘላለማዊ አምላክ ስለሆነ። ምናልባት መንግስት ቢሆን ሲሻር በቃ ቃል ኪዳኑ ወይም ይገባልን ቃል ምን ይላል ሊታጠፍ ይችላል ሊሻር ይችላል በሰዎች። እግዚአብሔር ግን ዘላለማዊ አምላክ ስለሆነ የሰጠውም ቃል ኪዳን የሚጸናው ለዘላለም ስለሆነ በቅዱሳን ቃል ኪዳን ምን ይላሉ? ያምናሉ። በዚህ በዘፍጥረት ምዕራፍ 9 ከቁጥር 8 እስከ 16 ተጽፎ እንደምናነበው እግዚአብሔርም ይላል ለኖህና ለልጆቹ እንዲህ ብሎ ተናገረ ይላል። ለኖህና ለማን? ለልጆቹ እንዲህ ብሎ ተናገረ፣ እኔም እነሆ ቃል ኪዳኔን ከእናንተና ከእናንተም በኋላ ከሚመጣው ከዘራችሁ ጋር አቆማለሁ አለ። አሁን ለኖህ ቃል ኪዳን ገብቼ አልቀርም፣ ግን ከእናንተም በኋላ ለሚመጣው ምን እላለሁ? ቃል ኪዳኔን አቆማለሁ፣ ቃል ኪዳኔን አደርጋለሁ፣ ለዘራችሁ ሳይቀር ማለት የአምላካችን አሁን በቃል ኪዳን ዙሪያ ብዙ ነገር ማለት ይቻላል። ግን እንዶ ካለን ጊዜ አንጻር አሁንም ለማሳጠር ያህል እግዚአብሔር በሰጣቸው ቃል ኪዳን እኔና እናንተ ተጠቃሚ እንደሆነን እምናምን ከሆነ ማንን መውደዳችን እናረጋግጣለን? ቅዱሳንን መውደዳችን እናረጋግጣለን። ለምን? ቅዱሳንን የሚወዱ በቅዱሳን ቃል ኪዳን ያምናሉ። ስምንተኛ በአማላጅነታቸው ያምናሉ፣ ይታመናሉ። ቅዱሳን አያማልዱም ያማልዳሉ ብለው ጉንጭ አልፋ የሆነ ክርክር ውስጥ አይገቡም። ቅዱሳን እንደሚያማልዱ በህይወታቸው እየቀመሱ ለሌሎችም እንዲቀምሱ እየጋበዙ ይኖራሉ። በአምላካችን በእግዚአብሔር ቃል ኪዳን በሰጣቸው እንደምናምን ሁሉ እነሆ ቅዱሳን በተሰጣቸው የአማላጅነት ጸጋ አምነን መመላለስ ቅዱሳንን ለመውደዳችን ማረጋገጫችን ነው። በዚህ በዕብራውያን ምዕራፍ 13 ቁጥር 16 ላይ ስለ ነፍሳችሁ ይተጋሉ ተብሎ እንደተጻፈ ነው። በጣም አጭር ሐሳብ ነው ማቀርብላችሁ። ስለ ነፍሳችሁ ይተጋሉ፣ እለት እለት ያማልዳሉ፣ ያስታርቃሉ፣ ይለምናሉ፣ በእግዚአብሔር ፊት ይቆማሉ። ለእናንተ ማለት ነው፣ ለእናንተ መዳን፣ እናንተ ሞታችሁ እንዳትቀሩ። ትናንትና እንዶ ወንድ ልጅ በአርባ ቀኑ ሴት ልጅ በሰማንያ ቀኗ ከማኅፀነ ዮርዳኖስ ከአብራ ከመንፈስ ቅዱስ የተቀበሉትን ጸጋ አጉድለው ቢገኙና በዚህ ምክንያት ለሰሩት ኃጢአት ሞት የሚገባቸው እንኳን ቢሆን
እነሆ ቅዱሳን እያማለሉ ያድኗቸዋል። መቼም ማጥያትን ስሩ አድናቸው። የቅዱሳን ልጆች እንደመሆናችሁ መጠን በቅዱስና ተመላለሳላችሁ። ግን ሰዎች ነንና እንደክማለን። በድካማችን የሚተጉልን ቅዱሳን መላእክት አሉ። የሚተጉልን ቅዱሳን ጻድቃን ሰማዕታት አሉ። በቅዱሳን አማላጅነት ምን እንላለን? እንድናለን ብለን ስንመሰክር ስናምን በቅዱሳን ፍቅር ውስጥ እንደሆነ እናረጋግጣለን። በአማላጅነታቸው ይታመናሉ። በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ተጽፎ እንደምናነበው ከቁጥር 19 ጀምሮ ማንበብ እንችላለን። ይሄንን እንደምናየው እነሆ የማስታረቂያን ቃል በእኛ አኖረ ይላል። የማስታረቂያን ቃል ምን አለ? በእኛ አኖረ ይላል። ይሄ የማስታረቂያ ቃል የተባለው የአማላጅነት ጸጋ ነው። መቼም የሚያስታርቁ ምንድን ናቸው? ብፁዓን ናቸው አይደል? ቅዱሳን ናቸው፣ ክቡራን ናቸው። የማስታረቅን ቃል በእኛ አኖረ። ስለዚህ ስለ ክርስቶስ ታረቁ ብለን እንለምናለን፣ እናማልዳለን፣ እንጸልያለን ያሉት ቅዱሳን ናቸው። ለምን? ኢየሱስ ክርስቶስ የማያስታርቅ ስለሆነ ነው። የክርስቶስ የማስታረቅ ስራው በመስቀል ላይ የተጠቃለለ ተፈጸመ ብሎ የተፈጸመ ስለሆነ ከዛ በኋላ ቅዱሳን ግን ይሄንን የማስታረቅን ቃል ከማን ተቀብሏል? ከጌታ ተቀብሏል። ስለዚህ የማስታረቅን ቃል በእኛ አኖረ። በተቀበልነው የአማላጅነት ጸጋ የማስታረቅ ቃል ታረቁ ብለን ከማን ጋር? ከእግዚአብሔር ጋር። ተመልከቱ፣ ከእግዚአብሔር ጋር ታረቁ ብለን እንለምናለን እንዳሉ። በቅዱሳን አማላጅነት ቅዱሳንን የሚወዱ ሰዎች ምን ይላሉ? ይታመናሉ፣ ያምናሉ። በዚህ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 12 ጀምሮ ሊቀ ሐዋርያው ቅዱስ ጴጥሮስ ከሞት በኋላ ምልጃ እንደሚቀጥል ባስተማረበት ትልቅ የትምህርት ርዕሱ እንዲህ አለ። ከመውጣቴም በኋላ አለ፣ ከሞትኩ በኋላ ሲል ከመውጣቴም በኋላ እነዚህን ነገሮች እንድታስቡ። የትኞቹን ነገሮች? የጽድቅን ነገሮች፣ የቅድስናን ነገሮች፣ የበጎነትን ነገሮች፣ የእምነትን ነገሮች። እነዚህ መንፈሳዊ ፍሬ ተብለው በገላትያ ምዕራፍ 5 ቁጥር 21 ላይ የተዘረዘሩትን እንድታስቡ ማለት ነው። እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ አቅም እንዲኖራችሁ፣ ጉልበት እንዲኖራችሁ። እግዚአብሔር ጸጋ ካልሰጠን እንዲሁ ጻድቅ መሆን አንችልም፣ ቅዱስ መሆን አንችልም፣ በጎ ነገርን ማሰብ አንችልም። እንድትችሉ እተጋለዋል። ምን ካልኩ በኋላ? ከመውጣቴ በኋላ ካረፍኩ በኋላ ቅዱሳን ያማልዳሉ። ስለዚህ ቅዱሳንን የሚወዱ ሰዎች መገለጫቸው እነዚህን ይመስላል። እስኪ ቅዱሳንን የሚወዱ ሰዎች መገለጫቸውን እዚህ ላይ እንገድበውና ቅዱሳንን የሚጠሉ ሰዎች መገለጫቸው ወይም ምንጫቸው ምን እንደሆነ ደግሞ ጥቂቱን እንመለከታለን። ቢበዛ አራት ነገሮች እናያለን። ቅዱሳንን የሚጠሉ መገለጫቸው ወይም ምንጫቸው ምንድን ነው ስንል የአጋንንትን ትምህርት እየሰሙ የካዱ ናቸው። የማንን ትምህርት? የአጋንንትን ትምህርት። ሐዋርያው ቅዱስ ጳውሎስ በመንፈስ ለወለደው ለልጁ ለጢሞቴዎስ ሲያስተምረው በዚህ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ መንፈስ ግን በግልጥ በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትን በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት ይላል እያዳመጡ ሃይማኖትን ይክዳሉ ይላል። የአጋንንት ትምህርት የተባለ ምን ምን የሆነ ትምህርት? ቅዱሳን ጻድቃን ሰማዕታት አያማልዱም ብሎ መካድ፣ ይሄ የአጋንንት ትምህርት ነው። ቅዱሳንን አንከተልም ብሎ መካድ፣ ይሄ የአጋንንት ትምህርት ነው። ቅዱስ የቅዱሳንን ምልጃ አለመቀበል፣ ዲናይ ማድረግ፣ ሪጀክት ማድረግ፣ አለመቀበል፣ ይሄ እነሆ ቅዱሳንን ከመጥላትም አልፎ የአጋንንትን ትምህርት መቀበል። እንዲህ ከመሆን አምላካችን እግዚአብሔር ሁላችንንም ይጠብቀን። ሌላውና ሁለተኛው ቅዱሳንን የሚጠሉ መገለጫቸው ምንድን ነው ካልን እንደ ገዛ ምኞታቸው የሚኖሩ ናቸው። አስተውሉ። አሁንም ሐዋርያው ቅዱስ ጳውሎስ በመንፈስ ለወለደው ለልጁ ለጢሞቴዎስ በሁለተኛ መልእክቱ ላይ ሲጽፍለት እንዲህ አለ። በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 3 ጀምሮ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው በራሳቸው አስተማሪዎችን ያከማቻሉ አለ። አሁን ፕሮቴስታንቱ
መቼም እነሱ ናቸው ተጠብሰው ታንሶች ዘመናቸው ትንሽ የሰጣቸው መስለው አሁን ፕሮቴስታንቱ ቅዱስ የለም ብለው የሚነሱበት ዋና ዓላማቸው ምን እንደሆነ ታውቃላችሁ? እኔን ቅዱስ በሉ ለማለት ነው። ጻድቅ የለም ብለው የሚነሱት እኔን ጻድቅ በሉ ለማለት ነው። የገዛ ምኞታቸው የገዛ ፍቃዳቸው እንደገዛ ምኞታቸው እንዶ ለመኖር እሚያስችላቸው ይህ ስለሆነ ቅዱሳንም ይጣላሉ። ለመጀመሪያ ቅዱሳንም ይጣላሉ። እስቲ አስተውላችሁ ታዘባችሁ አሁን ቅዱስ የለም ይላሉ። እንዶም ትክሱላላችሁ ሮሜ 3 ቁጥር 23 እና አንስተው አንድም ጻድቅ የለም ሁሉ ማጣት ሰርቷል እግዚአብሔርም ክብር ጎሎ ተደምና ቢለውን ቃል ያነሱና በቃ ጻድቅ የለም ቅዱስም የለም ይላሉ። መጽሐፍ ቅዱስን አንድም ቦታ ስለ ቅዱስ አልተጻፈም ይላል። ግን አልተጻፈም ወገኖች ተጽፏል። አይደለም በብሉይ ኪዳን በአዲስ ኪዳን ቁጥራን የማንጨርሳቸው ስለ ጻድቃን ስለ ቅዱሳን ስለ ሰማዕታት ስለ ቅዱሳን መላእክት ስለ ድንግል ማርያም ተጽፎ እናነባለን በስፋት ማለት የሉቃስ ወንጌል ምዕራፍ 1 ቁጥር 5 ዝም ብለን ብንዘረዝር ምን ይላል? ካህኑ ዘካርያስና ሚስቱ ቅድስት ኤልሳቤት በእግዚአብሔር ፊት ምን ነበሩ ይላል? የላችሁ ማለት ምን ይላል? በእግዚአብሔር ፊት ጻድቃን ነበሩ። በሰው ፊት እኮ አይደለም በማን ፊት? ሰማይ እንኳን በፊቱ አይጠራም የተባለለት አምላክ ፊት እንኳን እግዚአብሔር ከመረጠ ያደርጋል ይችላል አይችልም? እስማሉ ነገር ዘይሳኑ ለእግዚአብሔር ለእግዚአብሔር የሚሳኑ ነገር የለም። እግዚአብሔር ከቀደሰ ምን ይገረ? እግዚአብሔር ካነጻ ምን ይገረ? በእግዚአብሔር ፊት ጻድቃን ነበሩ ተብሎ ተጽፎ እንዴት ጻድቅ የለም ይባላል? እንደ ያዕቆብስ የጻድቅ ሰው ጸሎት አይደል ኃይል ታደርጋለሽ ብሎ ጻድቅ ነው ብሎ የገለጠው ማን ነው? ኤልያስ ነው አይደል? ሰማይን ዘርጋ ያያል የገለጸው አንተ ብሎናል አይደል? ስለዚህ እነሆ ይሄንን ማስተዋል ያለባችሁ ከገዛ ምኞታቸው የተነሳ ቅዱሳንን አይቀበሉም ይጠላሉ። እንዲነሱ አይፈልጉም። የትኛው የፕሮቴስታንት አዳራሽ ውስጥ የተሐድሶ አዳራሽ ውስጥ የቅዱሳን ስም እንዲነሳ አይፈልግም። ከኛ የወጡት ተሐድሶች የጌታን መዝሙር ብቻ የሚዘምሩ ተወዶ ይመስላችሁ? በቃ የድንግል ማርያም አያስፈልግም የቅዱሳን አያስፈልግም ተወዶ ይመስላችሁ? አይደለም። የአጋንንትን ትምህርት ስለተቀበሉ እንደገዛ ምኞታቸው መመላለስ የሚያስችላቸው ይህ ስለሆነ ብቻ። እኛ ግን ቅዱሳንን ተቀብለን እነሱ ካገኙት በረከተ ስጋ በረከተ ነፍስ በላይ እናገኘ የቅዱሳን በረከት ለኛ የሚጠቅመን እንጂ የሚጎዳን ስላልሆነ። ሌላው ቅዱሳንን የሚጠሉ የክርስቶስን ወንጌል የሚያጣምሙ ናቸው። የማንን ወንጌል? የማንን ወንጌል? አዎ ብዙዎቻችሁ አትጽፉምና እንደው በጠይቃችሁ በቃላችሁ ተመለሳላችሁ። እስኪ ለሌላ ጊዜ ግን ለመጻፍ ራሳችሁን አዘጋጁ ይጠቅማል። የሚያስተምረው ማን ነው? እግዚአብሔር። ስለዚህ እግዚአብሔር ሲያስተምረን እንደው ለማይጠቅመንም ዲግሪና ማስተርስ ፒኤችዲ ከዛም በላይ ለማይጠቅመን እንኳን ስንት ወረቀት እንደጨረስን እናውቃለን። እና ቃል እግዚአብሔርን ለመጻፍ ለተለት ደብተርና እስክሪብቶ ይዛችሁ ነው አይባልም ለእናንተ ምድማት ይመስላል ለማለት አይደል? ግን በአካችሁ ብትጽፉት መልካም ነው የሚጠቅም ነገር ስለሆነ ማለት። የክርስቶስን ወንጌል የሚያጣምሙ ናቸው። ይሄ ደግሞ ሐዋርያው ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈላቸው መልእክቱ ገላትያ ምዕራፍ 1 ቁጥር 7 ላይ ተጽፎና ነበር እንዴ ተብሎ የሚያናውጧችሁ ይላል። ገና ሲጀምር የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ አለ። እስኪ ጭብ ብቻ ይዘናት የጌታ ወንጌል ምን ይላል እንበልና እናስ የጌታ ወንጌል ምን ይላል? በማቴዎስ ወንጌል ምዕራፍ 10 ቁጥር 38 ጀምሮ ቅድም ያነበብነው ወንጌል አለ አይደል? ወንጌል አለ ሲያስተምር ምን አለ? እናንተን የተቀበለ እኔ። እነዚህ ግን በተቃራኒ የክርስቶስን ወንጌል ስለሚያጣምሙ ቅዱሳንን አትቀበሏቸው ይላል። እንዴም ይጋርዳሉ ይላል ባለት ጋር ሆነቱ። ስለዚህ የክርስቶስን ወንጌል የሚያጣምሙት ቅዱሳንን ለመጥላታቸው ዋናው ማረጋገጫ ነው። የሚያናውጣቸው የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ አለ። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የእውነት ቃል የምስራች ቃል ሰማያዊ ወንጌል የምድር ሐሳብ ያልተቀላቀለበት
የስጋዊ ሐሳብ የስጋዊ ምኞት ያልተቀላቀለበት ንጹህ ዘር ማለት ነው። ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። ከመረገም እግዚአብሔር ብላችሁ ነው ማለት ነው። አሁን ጫካኝ ነው አይደለም እንደዚህ ወደ ተናገረ። ግን በቃ የተረገመ ነው። ይሄ መመረቅ አይችልም፣ መባረክ አይችልም፣ መቀደስ አይችልም፣ መንጻት አይችልም። እንዲህ አይነቱን የክርስቶስን ወንጌል እያጣመመ እየሰበከ መንግስተ ሰማያትን መውረስ አይችልም። ድኛለሁ ይላል ግን ሞቷል። አምኛለሁ ይላል ክዷል። እግዚአብሔር ከዚህ ሁላችንን ማሁን ቢጠብቀን። ሌላውና የመጨረሻ ቅዱሳንን የሚጠሉ ሰዎች ዲዳ ይሁኑ ተብለው የተረገሙ ናቸው። ምን ይበሉ? ዲዳ ይሁኑ። በዚህ በመዝሙረ ዳዊት መዝሙር 30 በቅንፍ 31 ቁጥር 18 ላይ ሁላችንም ብዙ ጊዜ ዝክረ ቅዱሳን ወይም ደግሞ ሌሎች ፕሮግራሞች ላይ ምን ለጥፈው ጥቅስ ነው እንዴ ተብሎ ተጽፎ እናነባለን። በድፍረትና በትዕቢት ይላል። በምንና በምን? አሁን ደፋሮች ናቸው፣ ትዕቢተኞች ናቸው። አስተውላችሁ ከሆነ መቼም የቴሌቪዥን ቤታችን ድረስ አምጥቶልናል። እነሱ አዳራሽ መግባት አያስፈልገንም። እስኪ እዩዋቸው፣ እስኪ ትምህርታቸውን ተመልከቱ። በጣም ደፋሮች፣ ትዕቢተኞች፣ እንደ ስጋ ፈቃዳቸው ለመመላለስ የተዘጋጁ ዘማውያን፣ ከእርኩሰት ከመዳራት ከቂም ከበቀል ከጸብ ከክርክር ከመለያየት ከጥርጣሬ ከዘፈን ያልተለዩ ናቸው። ከዚህ የተነሳ በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ። ዲዳ ከመሆን ሁላችንም ይጠብቃል። አሁን የሚናገሩ ይመስላችኋል፣ ከንፈራቸው ግን ዲዳ ሆኗል። እግዚአብሔር የማይሰማቸው ሰው ሰውን ቢሰማ ምንም እኮ አያተርፍም፣ አይጠቅሙም። እግዚአብሔር ሲሰማው እንጂ እግዚአብሔር የሚሰማለት እግዚአብሔር የሚቀበልለት ሲሆን እንጂ። እነሱ ይናገራሉ፣ ይጮዋሉ፣ እግዚአብሔር ግን አይሰማቸውም። ለምን? ዲዳ ሆነዋልና ማለት ነው። እግዚአብሔርን የሚጠሉ የአጋንንትን ትምህርት እየሰሙ የካዱ ናቸው። እንደ ገዛ ምኞታቸው የሚመላለሱ ናቸው። የክርስቶስን ወንጌል የሚያጣምሙ ናቸው። እንዲሁም ደግሞ ዲዳ ይሁኑ ተብሎ በመጽሐፍ ቅዱስ የተረገሙ ናቸው። ቅዱሳንን መውደድ ማንን መውደድ ነው? እግዚአብሔርን መውደድ ነው። ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ አምላካችን እግዚአብሔር የሰው ልጅ ፍጻሜው ሲያምር ነውና የሁላችንን ፍጻሜ ያሳምርልን። አመኑ፣ ካዱ፣ ቆረቡ፣ አፈረሱ፣ ተሰበሰቡ፣ ተበተኑ ከመባል ሁላችንም ይጠብቀን። ሀገራችን ኢትዮጵያን ዳሯን እሳት ማሏን ገነት አድርጎ በእሳት ቅጥር ሰላሟን ያጽናልን። ቤተ ክርስቲያናችንን ይጠብቅልን። ወስብሐት ለእግዚአብሔር። ይቆየን።